ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች እንደምን አላችሁ? ደህና ነኝ እግዚአብሔር ይመስገን። እንግዲህ ዛሬ ቡናዬን እየጠጣሁ ያው ዛሬ እንደምታውቁት ሀገራዊ ምርጫ አለ ሀገራችንን። እንግዲህ ለሱም በጠዋት ተነስቼ ፈጣሪ ለምኛለሁ እና እንደዚህ ደግሞ ቡና እየጠጣሁ እስኪ ከእናንተ ጋር የሆነ ትንሽ ነገር ላውራ ብዬ ነው ስለ ሀገራችን። ሀገራችን በጣም ፍቅር የሆነች ሀገር፣ የሰው ፍቅር ያለባት፣ አየሯ የሚስማማ፣ መሬቷ ለም የሆነ ከማንም ዓለም በላይ ከዓለማት ካሉ አገሮች በላይ የሆነች አገር ናት ያለችን። እውነት ለመናገር እውነት ለመናገር እኔ ሀገሬን በጣም ወዳለሁ። ያው የተለያዩ ሀገሮችም አይቻለሁ ከሰሮቼ ጋርም ወደ ኢሮፕ ሌላ ሌላ ሀገር ሄጃለሁ አይቻለሁ። ግን የኛ ሀገር ከማንም ሀገር በላይ ለምን ቀዝቃዛ አየሯ ጤናማ የሆነ አየር ያለባት ሀገር ኢትዮጵያ ናት፣ ኢትዮጵያ ናት። እውነት ለመናገር ከዚህ በፊት እኔ ወደ ስዊዘርላንድ የሚባል ሀገር ሄጄ በቃ አየሯ አረንጓዴነቷ ልክ ሀገራችን ናት የምትመስለው፣ ግን ያደገች ሀገር ናት። እዛ ስዊዘርላንድ ሀገር ውስጥ ያደገች ሀገር ናት እውነት ለመናገር። እና በጣም አስፋልታቸው፣ ቤታቸው፣ አሰራራቸው፣ አኗኗራቸው በቃ ወደ ሞል ምናምን ብትወጡ በቃ ደስ የሚል ያደገ አገር፣ ሀብታም ሀገር ከሚባሉት ሀገር ነው። እና ዝም ብዬ ጠዋት እነሳና እንደዚህ በመስኮት ሳይ በቃ ልክ አየሯ ቅዝቃዜዋ አረንጓዴነቷ ልክ ኢትዮጵያ። እኔ ገጠርም አካባቢ ኢትዮጵያ ሆኜ ገጠርም አካባቢ ስለኖርኩ አሉ ገጠርም አካባቢ ደጋ ወይና ደጋ ቆላ የሚባሉ አገሮች አሉ፣ አካባቢዎች አሉ አገራችን ማለት ነው። ገጠር ውስጥም ስላሳለፍኩ ስለኖርኩ ነው ይሄንን እምላችሁ። እና ልክ የገጠር አካባቢ ወይና ደጋ የሚባል አካባቢ ኖር ያለው ገጠር ውስጥ እኔ ኢትዮጵያ ውስጥ ማለት ነው። እዛ ያየሁት አየር እዛ ወይና ደጋ የሚባል አካባቢ ያየሁት አየር አንድ አይነት ነው፣ ከሀገራችን ጋር ይመሳሰላል። እና እምባዬ መጣ ጠዋት ተነስቼ እንደዚህ ወጥቼ ፀሐዩ በቃ ደስ የሚል ፀሐይ ነው፣ አየሩ፣ አረንጓዴነቱ፣ ዛፎቹ፣ ሳሩ፣ አረንጓዴነቱ ልክ ሀገራችን እዛ ገጠር ውስጥ ያየሁት ኢትዮጵያ ውስጥ ያየሁት አካባቢ የሚመስል እዛ ሰው ሀገር አየሁ ማለት ነው። ስዊዘርላንድ የሚባል ሀገር ትንሽዬ ከተማ ሚጄፍ የምትባል ከተማ ውስጥ እና በጣም ደስ የምትል ናት። እግዚአብሔር ሆይ አልኩት፣ እግዚአብሔር ሆይ የእኛ ሀገርስ መቼ ነው እንደዚህ የምታድገው? ጽድት የምትለው እውነት ጽድት የምትለው ሰላሟ የሚመለሰው መች ነው? እኛ እስከ ስደት በቅቶን ሀገራችን የምንኖረው መች ነው ብዬ እውነት እምባዬ ሳላስበው ነው የፈሰሰው። በሰው ሀገር ነው እምላችሁ፣ ይሄንን እምላችሁ እዛ ኢሮፕ ሀገር ሄጄ ከአሰሪዎቼ ጋር ሄጄ ማለት ነው። እና መቼ ነው የኛ ሀገር የምትበለጽገው? መቼ ነው አስፋልቷ ማለት እዛ ሀገር አስፋልታቸው መሬት ውስጥ ነው። ከላይ እግረኛ ይሄዳል፣ ከታች ባቡር ይሄዳል፣ መኪናዎች ይሄዳሉ። ከላይ ብዙም አስፋልት አታዩ፣ አልፎ አልፎ ነው እንጂ በጣም እግረኛ ይበዛል። በእግር መሄድ ይወዳሉ። መኪና እንኳን እያላቸው በእግር መሄድ ይወዳሉ። እና አብዛኛውን ጊዜ ባቡራቸው ከመሬት ስር ነው የሚሄደው፣ እላይ አይታይም። ባቡር የሚባል ነገር ማቆሚያው ጋር ነው እንጂ አይታይም፣ ጭራሽ አይታይም። ባቡር መሬት ውስጥ ነው ተቆፍሮ መሬት ውስጥ ነው የሚሄደው። እና ሌሎችም ባሶች ምናምንም እንደዛው አላቸው በመሬት ውስጥ የሚሄዱ። እና በቃ ይህንን አሰራራቸውን ምን ነው ሀገራችንስ መቼ ነው እንደዚህ የምትበለጽገው? መቼ ነው እንደዚህ ብልጽግ ብላ በቃ ደስ ይላችኋል? ሞሎቹ በየአካባቢው ሞል አለ፣ ሱቆች አሉ፣ ሬስቶራንቶች አሉ፣ በየአካባቢው ካፌዎች አሉ። ሰው በእግሩ ነው የሚሄደው። አየሩ ጥሩ፣ አየሩን እየሳበ ጥሩ ቀዝቃዛ አየር እየተመገበ በእግሩ ይጓዛል። እና በጣም ለሀገር የተመኘው ለሀገሬ ሰላም ብልጽግና ተመኘው በዛ ሰዓት። ያው
እንደምታቆት እኛ ስደት ላይ ብዙ አመታትን ያስቆጠረን ሰዎች ሴቶች ይሰለቻናል የሰው ሀገር የሰው ቤት ስራ ተነስተታችሁ ስራ ነው ተንግታችሁ የምታስቡት ስራ ነው ምን ጎደለ ምን አረኩ ያ ስለሆነ እውነት ለሀገራችን በጣም ብልጽግና ጥሩ ነገር ሰላም እንመኛለን ሁሌም ለምን ሀገራችን ሄደን መኖር ስለምንፈልግ ሀገራችን ሄደን በቃ ያለ ባለንን አቅም ጤናማ አየር እየተመገብን መኖር ስለምንፈልግ ታውቃላችሁ በተለይ አረብ ሀገር ጥሩ አየር የለም ጥሩ አየር በተአምር አታገኙ በቃ ኦክስጅናቸው ቀጥ ያለ ነው ምንም ነገር አየር አታገኙ ለዛ ነው አብዛኛውን ጊዜ እንታመማለን የተለያዩ በሽታዎች ይመጡብናል ድካም የልብ ድካም ይመጣብናል ብዙ ነገሮች በሽተኞች እንሆናለን ለምን ጥሩ አየር ስለሌላቸው ያው ለገንዘብ ብለን ነው የተሰደድነው እንጂ ጤናችን ሙሉ ለሙሉ ጤናማ አይደለንም ብዙ ጊዜ ደካማ ነን ብዙ ጊዜ ደካማ ነን ለምንድን ነው እኛ በተፈጥሯችን ጠንካሮች ነን እግዚአብሔር ይመስገን እኛ ኢትዮጵያኖች ጠንካሮች ነን ግን አረብ ሀገር ስንሄድ ትንሽ የድካም ስሜት ይታይብናል አየራቸው ጥሩ ስላልሆነ ነው በተለይ እኔ ያለሁበት ሀገር በጣም ሙቀታማ አየሩ ቀጥ ያለ ነው በቃ ምንም ኦክስጅን የላቸውም ለዛም ያው እንደክማለን ብዙ ጊዜ እንደክማለን እና ምን ልላችሁ ነው ዛሬ ምርጫ ከሆኑ ከመሆኑ አንፃር ያው በዛ በተመለከተ ምርጫውን በተመለከተ ሀገሬ ትዝ አለችኝ ያው በጠዋት ተነስቼ ጸሎት አደረኩ እግዚአብሔር አምላክ ሆይ ሀገሬን ሰላም አድርግልኝ ነገ አገሬ በልጽጋ ሰላሟ ተመልሶ ሁላችንም አንድ ሆነን አንድ ኢትዮጵያ ሆነን ይሄ እከሌ ተገነጠለ እከሌ ወጣ ገባ ከሚባል ነገር ሁሉ ፈጣሪ አንድ አድርጎን የምንኖርባት ኢትዮጵያ ይስጠን እውነቴ ነው ብዬ ጸልያለሁ በጠዋት አንድ ትሁን ኢትዮጵያችን አንድ ትሁን እንደ ድሯችን ሰላማችን ይመለስልን ሰላማችን ከተመለሰ እናድጋለን ሰርተን አንድ ላይ እናድጋለን ስለዚህ እኛም በሰው ሀገር ያለን ሰዎች በጣም ጉጉታችን ሀገራችን ሰላም ሆና በልጽጋ ሀገራችን መኖር ነው የምንፈልገው የሰው ሀገር ይሰለቻል የሰው ሀገር ይሰለቻል ባይታዋሪነት ሁሌ ስደተኝነት ይሰለቻል እውነቴን ነው አይሰለቸኝም የምትሉ ካላችሁ ውሸታችሁ ነው አላምናችሁ የሰው ሀገር ይሰለቻል ከቤተሰብ ተለይታችሁ ከሀገራችሁ ተለይታችሁ በጣም ይሰለቻል እና ይህን ልላችሁ ነው ፈጣሪ አምላክ እግዚአብሔር አምላክ ሀገራችን ሰላም ያርግልን የዛሬውን ምርጫ በሰላም ይጠናቀቅልን ፈጣሪ አምላክ እሱ የፈቀደውን የወደደውን ጥሩ አስተዳዳሪ ይሆናችኋል ያለንን ይስጠን እኛ ምን ጸልያለን ጥሩ ነገር እንዲሰጠን ፈጣሪ አምላክ ጊዜያችን ይባርክልን ባለንበት በያለንበት በስደት ያለነው ፈጣሪ አምላክ ይጠብቀን እግዚአብሔር አምላክ ይህንን ምርጫ በሰላም ይለቅልን በሰላም አለቀ ተብሎ እንግዲህ አሁን ምርጫ ላይ ናቸው በዚህ ሰዓት አለቀ ተብሎ ጥሩ ዜና የምንሰማበት ቀን ያድርግልን እውነት ፈጣሪ አምላክ ለኛ ለስደተኞች ብሎ ሀገራችንን ሰላም ያድርግልን ሀገራችንን መግባት እንፈልጋለን እውነት የሰው ሀገር ይሰለቻል የሰው ቤት ይሰለቻል ሁሌ ተላላኪነት ሁሌ በታችነት ሁሌ ሰራተኝነት የሰው ቤት ይሰለቻል እውነቴን ነው የምላችሁ እና እግዚአብሔር አምላክ ፈጣሪ አምላክ የተመሰገነ ይሁን ያው በሰላም በጤናም ስለዚች ቀንም ስላደረሰን ይህንንም ጊዜ ስላደረሰን ፈጣሪ አምላክ እናመሰግነዋለን ሁላችንም በየሃይማኖታችን ፈጣሪ አምላክ እናመሰግናለን የሰላም ምርጫ ይሁንልን ቤተሰቦቻችን ይጠብቅልን እኛም በሰላም ወደ ሀገራችን ለመሄድ ሀገራችን ሰላሟ ተመልሶ በልጽጋ እንደው ሰላሟ ተመልሶ ሌላው ይቅርና መበልጸጉ ይቅርና እውነት ሰላሟ ተመልሶ ሄደን አብረን ሰርተን በደንብ ሀገራችን እንድትበለጽግ እናደርጋለን ነገ ሌሎችም ስደተኞች እኛ ሀገር እንዲመጡ እኛ ሀገር ቱሪስቶች እኛ ሀገር እንዲመጡ እና የምናደርግበት ጊዜ ይምጣልን ፈጣሪ አምላክ ስደተኞች በቃችሁ ይበለን
አገራችንን ሰላም ያድርግልን፣ አገራችንን እንድንገባ ያድርገን፣ ይርዳ። ይሄን ደላችሁ ነው። በተረፈ ያው ከከፈትኩ ቅርታ አንዴ ውሃ ጠጣ። ይሄንን ዩቱብ ቻናል ከከፈትኩ ቅርብ ጊዜ ነው። ያው እንደሚታወቀው እኛ ስደተኞች ስደት ላይ ያለን ሴቶች ወይም የኢትዮጵያውያን አበሾች ብዙ ጊዜ እንደዚህ አንዳንዴ ሲከፋን፣ ሆድ ሲብሰን፣ ሲደክመን እንደዚህ ወጥተን ስናወራ ቀለል ይለናል። ከሁሉም ነገር ቀለል ፍሪ እንሆናለን እና እኔም ለዛ ነው ውስጤ ያለውን ነገር ትንሽ ከእናንተ ጋር ሳወራ ቀለል እንዲለኝ እንደዚህ በጠዋት ቡናዬን አፍልቼ የስራ ሰዓቴ እስከሚደርስ ድረስ ያው እንደሚታወቀው የሰው ቤት ሰራተኛ ነኝ። ኮንትራት ቤት ነው እየሰራ ያለሁት እና ይህን ልላችሁ ነው ጓደኞቼ። ሀገራችንን ሰላም ያድርግልን። ሀገራችን ሰላም ከሆነ ሄደን ሀገራችን እንሰራለን፣ ሀብታም እንሆናለን፣ እንበለጽጋለን፣ በሁሉ ነገር የተሻለን ከዓለም አንደኛ እንሆናለን። ሰርተን እጅ ለእጅ ከተያያዝን ከሌ ይሄ ነው ዘርክ ይሄ ነው ሃይማኖትክ ካልተባባልን በሰላም ሀገራችን ሰላም ሆና እኛም ሰላም ፈጥረን መለያየቱ ቀርቶ መገነጣጠሉ ቀርቶ አንድ ሆነን ሰርተን ካደግን እንለወጣለን። የማንለወጥበት ምንም ምክንያት የለም። እዚህም ስራ ነው፣ እዚህም ፍጋት ነው። ከሄድን ደግሞ እዛ ሀገራችን ከሰራን፣ ተያይዘን እጅ ለእጅ ከሰራን ሀገራችን እናሳድጋለን። እርግጠኛ ነኝ ሀገራችን እናሳድጋለን። እንደነገርኳችሁ ነው። እኔ ብዙ ሀገሮች ከአሰሪዎቼ ጋር ማለት ያደጉ ሀገሮች የሚባሉ ሀገሮች ሄጄ አይቻለሁ እና እነሱ ሀገራቸው ያው እድገት አለ እነሱ ጋር ደህና ናቸው፣ የበለጸጉ ሀገሮች ናቸው። ግን በምንም በሌላ ነገር እኛን አይበልጡንም። በእውቀትም ቢሆን በሀገራችን አቀማመጥ፣ በአየሯ፣ በሀገራችን ጽድት ያለ አየር ያላት ሀገር ናት እና በዛ አይበልጡንም። ግን እግዚአብሔር አምላክ ሰላሟን ብቻ ይመልስላት። ሰላም ካለ ነው ብልጽግና የሚመጣው። ሰላም ካለ ነው ሰዎች ሰርተው የሚለወጡት። ሰላም ካለ ነው ጥሩ እንቅልፍ ተኝተን ልጆቻችንን በየትምህርት ቤቱ ሰደን አስተምረን ለቁም ነገር የምናበቃው ሰላም ካለ ነው። ስለዚህ ሰላማችን ይመልስልን ፈጣሪ። እኛም ከስደት ሄደን ጥሩ ነገር የምንሰራበት ጥሩ ኑሮ የምንኖርበት ፈጣሪ አምላክ ይርዳን። እንግዲህ ዛሬ ይህንን ልላችሁ ነው ጓደኞቼ። በጠዋት ቡናዬን ይዤ ከእናንተ ጋር ልጫወት ብዬ ብቅ ያልኩት እንግዲህ እናንተም በየቤታችሁ ለፈጣሪያችሁ ተማጸኑ፣ በየሃይማኖታችሁ ጸልዩ። ሀገራችን ሰላም እንድትሆን ይሄ ምርጫም በሰላም እንዲያልፍልን ፈጣሪ የሚበጀልን እንዲሰጠን ጸሎት አድርጉ። ይሄን ልላችሁ ነው እንግዲህ። ቪዲዮ ከተመቻችሁ ሰብስክራይብ አድርጉልኝ፣ ላይክ፣ ሼር፣ ኮሜንትም አድርጉልኝ። የተመቻችሁን ነገር ያልተመቻችሁንም ነገር በኮሜንት ጻፉልኝ፣ እመልሳለሁ እና አመሰግናለሁ። ምንድን ነው